ሰላም ጤና ይስጥልኝ። እኔ ሰራዋለሁ። ኤፍ ቢ እንደ ቀስ ብዬ እንዳትሉ ሁሉም ነገር እግዚአብሔርን በእግር ጭነህ ቁጭ አድርገው። አሜን። በቃ በእግር ተጫነው። መንገዱ ሰላም ያድርግላችሁ። በሰላም እንደወጣችሁ በሰላም እንደወጣችሁ በሰላም ግቡ። አለንቅፋ እግዚአብሔር ይጠብቅልኝ። መድኃኒዓለም ይጠብቅልኝ። ፍቅራችሁ የጸና ይሁን። ፍቅራችሁ የጸና ይሁን። አሜን። በመሀላችሁ የሚገባ እግዚአብሔር ልብ ይስጠው። አሜን። መድኃኒዓለም ልብ ይስጠው። አሜን። መጨረሻችሁ በጥሩ ነገር በደህና ነገር ጥሩ ነገራችሁ ያሳየን። አሜን። ጥሩ ነገራችሁ ያሳየን። ሰላም ያኑረ። ሰላም ይስጠን። አሜን። ጤና ይስጠን። ፍቅር ይስጠን። አዎ ፍቅር ይስጠን። እግዚአብሔር እውነት ሰላም ይፈልጋል። ሰላም ያብዛልን። ሰላሙ ያብዛልን። አገሩ ሰላም ያርግልን። አገሩ ፍቅር ያርግልን። ይሄ ጦርነት ያብርድልን። ይሄ ጦርነት ያብርድልን። አሜን። አዎ ምርጫ ተብላለ። ምርጫውን የሰላም የፍቅር ምርጫ ያርግልን። አሜን። ሰላም የፍቅር ምርጫ ያርግልን። አሜን። ሰላም ያለው ፍቅር ያለው መንግስት ይስጠን። አሜን። ሀገራችን ሰላም ያርግልን። አሜን። ሀገራችን ሰላም ያርግልን። አሜን። ጤና ይስጠን። አሜን። ጤና ይስጠን። አሜን። ሁላችሁ በሰላም ግቡ። አሜን። ሁላችሁ በሰላም ግቡ። አሜን። ሰላም ጤና ያብዛላችሁ። አሜን። ሰላም ጤና ያብዛላችሁ። አሜን። ጤና ካለ ፍቅር ካለ ሁሉም ነገር አለ። ፍቅር ያብዛላችሁ። አሜን። ፍቅራችሁ አይጉደልብን። አሜን። ፍቅራችሁ ያብዛልኝ። አሜን። ፍቅራችሁ የበዛ ያርግልኝ። አሜን። አዎ መጨረሻችሁ ያሳምርልኝ። አሜን። መጨረሻችሁ ያሳምርልኝ። አሜን። አዎ እውነት በጥሩ ነገር በጥሩ እንጀራ በጥሩ ትዳር ያስቀምጣችሁ። አሜን። በጥሩ ትዳር ያስቀምጣችሁ። አሜን። ጥሩ እንጀራ ይፍጠርላችሁ። አሜን። ጥሩ እንጀራ ይስጣችሁ። አሜን። አዎ ሰላም ሰጥቷችሁ ከሰላም ጋር የምትወርዱ ከሰላም ጋር የምትቆርሱት ከሰላም ጋር ከፍቅር ጋር የምትበሉት እንጀራ ይዘዝላችሁ። አሜን። የሰጣችሁ እንጀራ ማይጉደልባችሁ። አሜን። ጤና ይስጣችሁ። አሜን። ሁሉ ነገር ጤና ነው። ጤና ይስጣችሁ። አሜን። ጤናችሁ ያብዛልኝ። አሜን። ሰላማችሁ ብዝት ያርግልኝ። አሜን። ፍቅራችሁ ብዝት ያርግልኝ። አሜን። አዎ እግዚአብሔር አምላክ እውነት ቸሩ መድኃኔዓለም ድንግል ማርያም አብርሃም ስላሴ ሙሉ ያርግልኝ። አሜን። እግዚአብሔር የምር ብዥ ብሏል። እንትኔን ዋይፋ ከስልካችሁ ላይ አጥፉልኝ በእናታችሁ። እሺ የዚህንም ግሬድ መያፈያ መስ ያበማ። አሜን። የዚህንም ግሬድ ብረት መዝጊያ መስ ያበማ። አሜን። ኧረ ያበማ።
ያበማ አሜን። ቁና ቁና ያበማ አሜን። ባመት ባመት ያበማ አሜን። ያንም ያብየ አሜን። ይንምና ያበነ አሜን። ፈያምስ ያበነ አሜን። ይጅወልድ ቢያም ይጨኝ ቤተኛ ቢያም ይዚሄ ያበነ አሜን። ምሽተኛ ቢያም ያንቀባረር መስ ያበነ አሜን። ገኝና ሰላም ይሁንነ አሜን። ረዳር ድንበሪ ሰላም ይሁንነ አሜን። ምርጫይም በሰላም ይለእንነ አሜን። የወጥም የገብም በሰላም ይንብርንነ አሜን። የሞታይ መዝገረን ሳሞት ይሸክትነ አሜን። ያቀይ መዝገረ ማር አሜን። አረ አክትብ ሰበጨነ መዝገር እዝገር በሆነ መደር ጭንቀትኩ ታይፈታነ ያብሳነ አሜን። አረ ብሬነ ቢያ ብሪያ አሜን። ደንጋየነ ቢያ ደንጋያ አሜን። አረ መስየነ ቢያ ተመስያባ አሜን። አረ ምሽቴነ ቢያ ይድ ምሽቴያባ አሜን። በያ ምሽቴያባ አሜን። ታነዲ አንኮል በያ ምሽት አሜን። ይወጣ ይገባ ትብ ተጎረረው ታተሞላ ንብስ ታቢያኔ ታሰጭኔ ምሽት ያበ አልባኔ ሞላይ ባኔ ጎደለ እዝገር መዳን ያለም ኮያም ላው አሜን። እዝገር ኬ ኬ ኬ ማርቆሴ ያው ዘጋ እኔ ብቻ ነው ሊው ማለት ማረክ ወንድ ኮላ ችግሩ እርገጥና ቁጭ በል ቁጭ በል እሺ በቃ ማራ እንደር ከዮ ዘመቸ ሀገራችን ሰላም ያደረገልን አሜን። ሰላም ፍቅር ይስጠን አሜን። አሜን አሜን አሜን። ልጆች አሜን አሜን አሜን። ሀገራችን ሰላም ያደረገልን አሜን። ሰላም ያደረገልን አሜን። ፍቅር ጤና ይስጠን አሜን አሜን። አሜን። ምርጫዬን በሰላም ይለቀልልን አሜን። በሰላም ይለቀልልን አሜን። የሚመራን ደህና የሚመራን መንግስት ይስጠን አሜን። ሀገራችን ሰላም ያደረገልን አሜን። የተትረፈረፈ ፍቅር ይስጠን አሜን። እንቦሳ እንቦሳው አሜን። የማያልቀው በረከት ይስጠን አሜን። የተትረፈረፈ በረከት ይስጠን አሜን። ስላሴ ኳ ያምለዋ አሜን። እዝጌሩ ይሁን ኬሩን ኬሩን ወይ ልብ ትርታ ይብድ ነው ጀምረው ስማሙ ልባሽ የድነበጠ ሌላ አይጀምር እኔ አዘው በስመ አብ እንደዚህ ያስፈራ በቃ ግሬት ተዝኪ እንደ ሞረሞረ ተነማ እቲ ዚ በቆሎ ያላውስ ያላውስ ምን ይገፍርከው ምን ይሄ ሰላም ነው ሲባል ታኛ ሳለ ሊገባ ስለሆነ አ በይ ሜሮንሽ ቴንሻ ቴንሻ ባሁን ታመደይ ኤቭሪ ወደ
ጸጋውንና ሜሮን ከጀርባቸው ዛሬ ምርጫ ካርድ ነው እኛ ቤት። በየአይነት ቀይ አለ፣ ጠይም አለ፣ ጥቁር አለ፣ ወፍራም አለ፣ ቀጭን አለ። እሸት በቆሎ እየበላን ነው የተቆላ። በቃ ፍሪጅ አድርጊው ይቀዝቅዝ። እና ፍሪጅ ግባ መኪና ውስጥ ከፈለግሽ ማን የረወረው እንደዚህ ቆርቆሮ ደፊታ ከሞባይሉ ጋር ልቧ ቀጣለ። ለማን ነው የምትሰጠው? ተረኛ ቡና ሜሮን ትጠጫለ? ሜሮን የሻይ ነበር ኮሚሳል እኔ ዕቃ ራሱ ሞልቼ ነበር። ቆይ የደሴ እጣን ቡና እናድርግላቸው። ቡን ወይኔ አቦዬ እኔ ሳውዲ እያለሁ ማለት ነው። የወሎ እናቴ አትክልት ሀብሀብ ብቻ ወይኔ። እኔ አትደውሉ፣ ተው ግን ሜሴንጀር ላይ ተው ግን አትደውሉ። እስካሁን ትላንት ከትላንት ወዲያ አንድ የደወለ የለም። ልክ ላይፍ ስገባ ይደውላሉ። አሁን ብሎክ ነው የማድረገው። አሜን። ላንቺን ባል ይስጥሽ። ቴንክ ዩ ሶ ማች። አዎ ሁላችንም ምርጥ ባል ይስጠን። ኦሎ ሰድላታ ለሙዬ እድሜና ጤና ለእናትሽ። እናቴ እድሜና ጤና ይገባሽ። አሜን። የታሰራችሁ ፋቂሴት ሄደ ፌስታል ነው በወድኛው ክፍል በታችኛው አለ በጥቁር ፌስታል እንካያ ቡና አጠጣም። ኤፍሪ ቡና አጠጣም። ምሳ ነው ምሳ ነው። እኛ ጋር ቁርስ ከተገኘ ተገኘ፣ ካልተገኘ ምሳ በቡናና በቆሎ ታታልሉትና አራት ሰዓት 11 ሰዓት ትበላላችሁ። እራት እኔ ጥቁር ጃኬት የጋውን ነው
ቦዲ ለብሻለሁ ግን እንደዚህ ደረበይበት ነው። በነገራችን ላይ አያታቸው ሞታለች ሰልስት ነበር ትላንት አሁን ወደ ወሎ ሊሄዱ ነው ሀገራቸው እና አያታቸው እዚህ ነው የምትኖረው ያው ዛሬ ወደ አዲስ አበባ ነገ ደግሞ ከአዲስ አበባ ደሴ ወይንም ወሎ ይጓዛሉ እና ያው አያታቸው ስለሞተች ነው ሻርፑን ጣል ጣል ያረጉት ከመጡም አላውጣቸው እኮ ተባልሽ ይቅር ድንኳን ይወራደ ቡና ጠጥ ማለት ቀረ እንዴ በቃ ተዋቸው ኮሜንተሮች እናት ቡና ስትቀዳ አይደብርም ወይ? እናቴ ቡና ካላፈላች መዳኔ አምስት ሲኒ ብትሰጡኝ እኔ አልጠግብም። እናቴ ግን ከቀደ ሁሌ ነው የምናገረው አንድ ሲኒ በእናቴ እጅ ከጠጣው በቃ ችግር የለም። እመቤቴን እኔ ምግብ ራሱ አትስጡኝ ነው የምላቸው። ማርታም ነፃነትም እናቴ ስትኖር ነው ደስ የሚለኝ። የሆነ ቦታ እጅ ስመጣ እናቴ ካጣዋት አልገባም። አንዳንዴ ደጅ ላይ እቀመጣለሁ። እመቤቴን ያስጠላኛል። ጋሽዬም እንደዛ አባቴም እናቴ ገጠር ከሄደች በሆነ ምክንያት በቃ አራትም አይፈልግም ይተኛል። እያሩ ሳምጌ ለኔ ማልቂኝ እያለችሽ ነው። ሰላም አልግላ ባለችበት ሰላም ትሆን እየሩስ ብለሽ ያ እየሩስ ልትመረቂ ነው። እየሩስ ባለሽበት ደህናነትሽ ያሰማኝ፣ አሜን። ሰላምሽ ያሰማኝ፣ አሜን። ሰላምሽ ብዝት ይበል፣ አሜን። ጤናሽ ብዝት ይበል፣ አሜን። እግዚአብሔር ይጠብቅሽ፣ አሜን። ከፈራሽው ክፉ ነገር ይጠብቅሽ፣ አሜን። ከፈራሽው ነገር ይጠብቅሽ፣ አሜን። መድኃኔዓለም ሰላሙን ያብዛልሽ፣ አሜን። ጤናውን ያብዛልሽ፣ አሜን። በእነ ቤተሰውሽ በራስሽንም እግዚአብሔር ይጠብቅሽ፣ አሜን። አዎ ከፈራሽው ነገር ያድንሽ፣ አሜን። ደህንነትሽ ያሰማል፣ ጤናሽ ያሰማል፣ አሜን። ፍቅርሽ ያሰማል፣ አሜን። ጤናሽን ያሰማል፣ አሜን። ደህና ሁኝልኝ፣ አሜን። ኢየሩሳ ሀገሩ ሰላም ያርግልሽ፣ አሜን። ፍቅር ያርግልሽ፣ አሜን። ፍቅርሽ አይጓደል፣ አሜን። የወደደሽ ውደጂው፣ አሜን። የወደድሽው አይክደሽ፣ አሜን። የወደድሽው አይክደሽ፣ አሜን። ሀገሩ ሰላም ያርግልሽ፣ አሜን። ሰላም ይስጥሽ፣ አሜን። ጤና ይስጥሽ፣ አሜን። እድሜ ይስጥሽ፣ አሜን። አዎ ሰላምሽ ብዝት ይበል፣ አሜን። አዎ እግዚአብሔር ሙሉ ያርግልኝ፣ አሜን። መድኃኔዓለም ስላሴ ሙሉ ያርግልኝ፣ አሜን። የሬሙን እናቴ ስትፈምስ መርስ እመቤቴን አውዬ አንድ ልጅ አለች፣ አንድ ልጅ አለች። የምትኖረው አትላንታ ነው ምናምን አሜሪካን ነው። ምትመርቂያታለሽ? ወይኔ ስታሳዝንኝ እኮ በእናት በእናትሽ። ቤተሰብ የላትም ሳራ ናት አይደለችም? እኔ ነው እሷ እንትን ያለች እኮ አረኛ ምናቃ ሳራ አይደለችም ሌላ ሳራ አትባልም። ቆይ አወጣልሻለሁ ስሟል። ውይ ታለቅሳለች ብታይ። በጣም ነው የምታሳዝነኝ ስታወራኝ። እግዚአብሔር ይጠብቃት፣ አሜን። ፈጣሪ ልጆቿን ያሳድግላት፣ ባሏን ይባርክላት። ምን አለኝ ብዬ ኢትዮጵያ እመጣለሁ አለች።
ሲወልዳችሁ ማለት ነው የፈለገ ማሳደግ ካቃታችሁ ለዘመድ ስጡ እንጂ ማደጎም ይባል ነገር አትስጡ። በጣም ነው ለወለዳችሁት ልጅ በርግጥ ሲያድግ ይመጣልኛል ብላችሁ ሊሆን ይችላል። ልጆቻችሁ ራሱ ማለት ነው መቤቴን አድገው ማለት ነው ሰላም የላቸው። አሁን እቺ ልጅ በማደጎ ነው የሄደችው። እዛ ሽማግሌዎቹ የወሰዷት ሞተዋል። የት አገር ልጅ ትሆን ምን ትሆን ማን ትሆን የምታውቀው ነገር የለም። አግብታ ወልዳለች። ብዙ አንዳንዴ ታወራኛለች፣ ታለቅሳለች። እግዚአብሔርን አንድ ቤተሰብ እንኳን የለኝም አንድ እንኳን አላውቅም ማለች። አንድ በቃ እሱ አንድ አያችሁ። እና አትስጡ። ይሄ ማደጎ የሚባል ነገር በጣም ነው እንትን የሚለው። አንቺ ዝም ብለሽ አትግጅላት። ሰዎች ነው እናቴ ናት መቀዳ በጸዳ ያንብርማ አሜን። ሽማግሌ ማዘን አያስፈልግም። እግዚአብሔር የወደዳቸው ያስቀመጣቸው ናቸው። አሁን ለወጣቱ ነው መጸለይ እንጂ ልክ ነው። አዎ እኔ ራሱ ሽማግሌ ነኝ ብዬ ነው የማስበው። ለምን ስንቱ አለ ታዳጊ ህፃን፣ እናንተ ምንም ያላያችሁ እግዚአብሔር ጥሩ ነገር ፊት ለፊታችሁ ያቅርብላችሁ፣ መጥፎውን ያርቅላችሁ። በሰላም ዋና በሰላም ገባ። ሻይ ቡሾ አንተ ቆሎ ቢ አንተ እናቴ ኤፍሬ ማን ነው የሻይ ዘላና እናቴ ምታለ ለሁላችንም መርቂን ምርቃት እንፈልጋለን። አንድ ሰው ነው የመረቅሽው? ኧረ ሌላ ሁሉም ነው። 200 ምናምን ሰው አለ። 248 ሰው አለ። ወንድም ሴትም ነው። አንድ ላይ በጅምላ መርቂያቸው ጀባ አዋል ጀባ ቡና ጀባ አረ ሁላቸውም ሰላም ይሁኑ፣ ሁላቸውም ሰላም ይሁኑ። ከፈሩት ያድናቸው። ቆያች ምረት ለምንድን ነው ግን እንትኑ ማታመጪው? ጭሱ እንዴት ነው የምታጨው? እሺ እዚህ በቃ ቀንሽ ነበር ጋሽ ክላስ ነፃነት ታገኝ አምጪው አምጪው ቆያው ነፃነት ታገኝ ጭሱ በዚህኛው ክፍል ነው ወይኛው የታችኛው እንትን የለ ይሄ ዕቃ አለበት እሱ ጋር የት ሳሎን ነው ወይ ሳሎን ሳሎን ላይ አንቺ ሲጀምር ምን ታገኝና ይሄ ቢላ ማንካ ያለ እሱ ጋር ነው እሱ ጋር ተጥፋ ታመጪው እሱ ጋር ነው እሱ ጋር ነው በፌስታል ነው በጥቁር ፌስታል በቀደም ትንሽ ወሰድኩለት አስቀመጥ መቅዲ አከፋፈሽው እናቴ ትልቅ ችግር ወይ እኔ አይደለም ይሄ እንዳይጨስ እናቴ የሆነ ነገር ሲመጣላት ማለት ነው ይሄ ለዛ ሰው ይሄ ለዛ ሰው ይሄ ለዛ ሰው ይሄ ለዛ ሰው ብላ ከፋፍላ ምንም አታስቀምጥልንም ለቤት። አሁን ከወሎ ሀገር የመጣላት ጭሳጭስ በትልቅ ፌስታል ማለት ነው። አሁን እስቲ አይዋለሁ ምን ያህል እንዳስቀረች ስጪ የሰጠ ይሰጠዋል። እንደሱ እያልሽ መቅዲ ነኝ ጉራጌዋ ነጽጌ እስኪ ልሽ ብለሽኛል። ይኸው ነኝ ነጻነት ሙሉ ነበር። ይኸው ይኸው ተመስገን። ይህ መገኘቱ ቶፊቅዬ መልኩዬ እንደዚህ ጠላቶቻችሁ እንደዚህ ጭስ ቡኒ በሉ። አረ ቡኒ በሉ። አዎ ቡኒ እንዲበሉ። አሜን። አረ ቡኒ እንዲበሉ። አሜን።
ማነው ቡነን ጠጣው? ለማን ቀዳሽው? ቡን ነው ባሩ። አምስቴ ነው ኮይ ይዛል ጭመት ይናቦ የሙሉ የማዳ መጣን ሳምንት አይቀመጥም ታመጣዋለች ቡነን እሳራጋው በቃ ቡና እሷ ራሷ አንዳንዴ ጠይቀኝ ነበረ እጣኑ የት እየሄድሽ ነው ትለኛለች ግራ ቢገባል የት እየሄደ ነው እሺ እጣን የት እየሄደ ነው እጣን የለም አምጪ ስላት እኮ ነው እዚህ ቤት እጣን የት ነው የሚሄደው ማን ሻይ ደገመ አዎ አሁን ይመረቅ መቀኛ ሸረኛ አሚን በሉ። የኔ ምርቃት ለምን አሚን እንደማትሉ አላውቅም። በጣም ነው የምትነቁት። የኔ ምርቃት ከመሬት ጠብ አይልም፣ ቶሎ ነው የሚደርሰው። 24 ሰዓት ራሱ አይፈጅበትም። እሺ። እንላለን። ብር ካልኩ ኪስህ ይሞላል። የምር? መርቂኝ። መርቂኝ። ኑ እዚህ ጋር ማናችሁ? ግማሻችሁ ወደዚህ ነው። አሺም ያትበሻ። ይሄ ለለ ነገር በየቦታው ነው የሚፈጠረው። ቁጭ አርጌ አዲስ አበባ ሊወስዱት ነው። ቀዝቀዝላቸው እየ ነው። መንገድ ሲሄድ ይበልጣል። እሺ በሉ አሜን በሉ። አሜን በሉ። መርቂ። ስንት ሰው አለ? ስንት ሰው አለ? 248 248 ሰው አለ። በይ አወል ጀባ። ለመመረቅ እጃችሁን እንዲህ አዋ ጀባ። ቡና ጀባ። አሜን አወል ጀባ። አሜን ቡና ጀባ። አሜን ከዳቴ አክስቴ እንዲያ ብትመርቀው እሺ። አይ ባክስቴ እንትን ይዤ ነበር አሁን። እሺ ባያቶቼ ቤት ላይ ባያቶቼ። በነገራችን ላይ እኛ ቤት ምርቃት በጣም ይለያያል። አያቶች የሚመርቁትና የአባቴ እህቶች የሚመርቁበት ፓርቲ ይለያል። የአባቴዎቼ እህት ገና ቡና ሲቆላ ጀምረው ነው ሸዎች እያሉ የምትመርቁት። እሺ መቀኛ ሸረኛ እንደዚህ እጣን ጭስ ቡን ይበሉ። አሜን። አረ ቡን እንዲበሉ። አሜን። አረ ቡን ይበሉ። አሜን። እንኳን ማትድ ቢባ ለመርቅ ነው። ተረጋጋ። አሁን ቅድሚያ ለተመልካች ልመርቅ። በይ ምርቃት። ስድብ ነው ምርቃት። መጀመሪያ በጥሩ የጠላት ወይ በስተት ነው። እሺ እንመረቅ። መሽታቶች ከበሙኝ አትም በይ ለተመልካቾች መጀመሪያ ለለምለም ፌስቡክ ተመልካቾች በሙሉ እስከ 30 ሺህ ያላችሁ ፈጣሪ አምላክ ከጭንቀት ይጠብቃችሁ። አሜን። ከአሳባችሁ በሙሉ ያሰባችሁት ይሙላላችሁ። እቅዳችሁ አላማችሁ ስኬታማ ይሆንላችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። ምርጫውን በሰላም ይለቅልን። ጥሩ መንግስት ጥሩ መሪ ይስጠን። ህዝባችን ሰላም ትኑርልን። እናት አባት እህት ወንድሞቻችን ወጥተው ይገቡ ዘንድ ፈጣሪ ከኛ ጋር ይሁን። የታመሙት ይማርልን። የሞቱትን በጸገነት ያኑርልን። የታሰሩትም እግዚአብሔር ይፍታልን። በጭንቀት ያለነውም ጭንቀታችን ፈጣሪ ያሟላልን፣ ፈጣሪ ያሳካልን። መንገደኞችም በሰላም ይግቡልን። እነ ጁኔይድ እነ ሚፍታ እነ ማሜ በሰላም አገራቸው ይግቡልን። ጓደኞች ወጥታችሁ በሰላም ግቡ። እኛም እግዚአብሔር ከክፉ ነገር ይጠብቀን። ተመልካቾቼም አገራችሁ ትገቡ ዘንድ መድኃኒዓለም እሱ ይፍቀድላችሁ። ሀሳባችሁ ተሟልቶ ብራችሁ ይዛችሁ ቤታችሁ እናት አባታችሁ በሰላም ታገኙ ዘንድ ፈጣሪ አሜን ይበል። አሜን ይበል። አሜን ይበል። አሜን። ኧረ አሜን በሉ። አሜን። ኧረ አሜን በሉ። አሜን። ብር የሌለው ብር ይስጠው። አሜን። ብር የሌለው ብር ይስጠው። አሜን። ጤና የሌለው ጤና ይስጠው። አሜን። ጤና የሌለው ጤና ይስጠው። አሜን። አሜን በል።
ማርቆስ አትነጅሰኝ። አሜን። ደስ ይላል እኮ እንደዚህ አሜን ሲባል ፈጣሪ የሚሰማኝ እኮ። እኔ ደግሞ እኮ ግፍልል አለብኝ ታውቃለህ። አሜን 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 አሜን። ኧረ ብሪም ወርቅ ይሁንና አሜን። በረከቱ ይስጠን አሜን። መሶባችን በረከት ረዴት ይሙላበት አሜን። ቤታችን ሰላም ይሁንልን አሜን። ወንድም እህቶቻችን ፈጣሪ ይባርክልን አሜን። ተማሪው በትምህርቱ አልፎ ትምህርቱ መጨረሰ በስራው ይዞ ትዳር የሌለውም ትዳር ይዞ ፈጣሪ ሰላሙን ይስጠን አሜን። እኛ ምን ፈልገው ሰላም ነው። ሰላም ይስጠን አሜን። ወተን እንድንገባ ሰርተን እንድንገባ ዘንድ ፈጣሪ ከኛ ጋር ይሁን አሜን። ኢትዮጵያ ዳር ድንበሯ በሙሉ ከጠላት ይጠብቀን አሜን። ኢትዮጵያ ዳር ድንበሯ በሙሉ ከጠላት ይጠብቀን አሜን። ምቀኛ ሸረኛ እንደዚህ ጣን ቡን ቡን ይበል አሜን። አረ ቡን ይበል አሜን። አረ ቡን ይበል አሜን። ከዛሬ ማይጨምር እስኪ ከኔ ሞላ ፈጣሪ ይሙላበት አሜን። ዘሮ ድም ብላል በቀል የማረኝ ልጅ ልጅ ነኝ። ማረኝ ማለት አያቴ ነው። መርቅ ብለሽው አንድ ሰዓት ለሱ ነው። አቁም በቃ ካልሽ በቃ ዘራ ነው የሚልሽ። ደንጋኛ ፍከን ሙኒ ላሙኒ የመንደሩ የሰፈሩ የድሮ ያለው የሌለው አንድ ሰዓት ለሱ ነው። በስተት ሰበልቶ ምናምን እቃ ይነሳሰል አያቴ ሲመረቅ አያቴ የእናቴ አባ የአባቴ ማ የለው በሚኒባስ ትጫወት በየደቁ ዳኦመን ይሄው ከትለውጥ ምን ይገብረ ወይ ፓርት አረጋለች ናና እንደሆን ይ በዚህ ስሜ ሽማሽ አድርጌት ጉመሽአጋሴጭ ሊያ ሃይላንድ እኔ ለሜሮ የምነግራት ነገር አለ። ሁለት ሌትር ትልቁ ሃይላንድ አለ አይደል? በሱ ይዘሽ የትም ቦታ ተንቀሳቀሽ፣ ዝም ብለሽ ጠጪ። ለዚህ አታስቢ። ለምን አይወርድም? ከፈለገ የምን አትወጥሪ ደግሞ ሽንተሽ ልቃቄው እኮ እሱ እኮ ትጎጃለሽ ታፍራለች። እኔ መኪና ላይ ራሱ አቁም ብለቀ ነው የምለው። በእኔ ስበብ ራሱ ጸበል በደንብ ብትጠጣ ጥሩ ነው። የለም አካባቢ ላይ በቃ እሷ ከቻለች ማለት ነው። ስጠመቅ ወይ ሶስት ሌትር ወይ አምስት ሌትር ምግብ እንዳትበላ። አዎ ምግብ እንዳትበላ። እሱ እሱን እየጠጣች እቤት ከሆነች መንገድ ካሌለባት ጉዞ ማለት ነው። እሱን እየጠጣች እስከ 10 ሰዓት እስከ 6 ሰዓት እየጠጣች ያው